ቤቢ። አቤት አባቢ። እስቲ እንደው አጠር አድርገሽ ንገሪኝ፣ ለመሆኑ ፍላጎትሽ ምንድን ነው? አባቢ ይሄ እኮ ፍላጎት አይደለም፣ ራእይ ነው። ቪዥን ገባ? እባክሽ እባክሽ ትርጉም ላይ ጊዜሽን አታጥፊ። እንዴ ነው ወይስ ስታይኝ በዛብህን መሰልኩሽ? እንዴ አባቢ ከልጆች መሀል በዛብህን ለመረጥ ይህን ምን ላድርግሽ? ቪዥን ቲና ተርጉመሽ ራእይ ትይኛለሽ። እንድሱ አይደለም ያልኩት አባቢ፣ መጀመሪያ ራእይን አስቀድሜ ከዛ ነው ቪዥን ያልኩት። ቆይ አሁን ይሄ ነው የቀደመው? የለም ይሄ አይደለም ይሄኛው ነው የቀደመው የሚለው ያጨቃጭቀን እንዴ? ምንድን ነው እኔ ዱሮም እዚህ ሀገር መምጣት የምጠላው ለዚህ ነው። ቆይ ለምን አባቢ ራእይን ከቪዥን አስቀድሜ ነው የተናገርኩት ስላልኩ? በቃ እንደውም ቤቢ እኔ እሄድልሻለሁ ትገላገያለሽ። ቆይ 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 አባቢ በቃ እሺ፣ ይቅርታ ከዚህ በኋላ ምን ነገር አለ? አዎ በቃ እንደሱ ይሻላል። ምንድን ነው ይሄን ያህል? ቤቢ ቤቢ ሾ ቤቢ ሻ ምንድን ነው ደግሞ? በቃ ሁለተኛ ምንም አልናገርም አልኩኝ እኮ። እንዴ ለምን? በቃ እኔ እንዲህ ከመዘግኝ ዝም ብዬ ወደ ሀገሬ ብሄድ ይሻለኛል። ስናገር ልሂድ፣ ዝም ስልም ልሂድ። እሺ ቆይ እኔ ምን ላድርግ? ዝም ከምትይኝ በቃ ተናገሪ ተናገሪ። እንዴ እንደ ዝምታ ምን መጥፎ ቅጣት አለ? ቅጣት ነው። በቃ ተናገሪ፣ እንደፈለግሽ ተናገሪ። ስሚ ቤቢ፣ ደግሞ ይሄን አለኝ ብለሽ ራሴ ላይ ወጥተሽ ጨፍሪብኛል። አቤት አባቢ፣ አሁን አንተ እንኳን ራስህ ላይ አካባቢ ላይ ሰው ታስጨፍራለህ? ደግሞ ጀመረሽ ቤቢ፣ ተናገሪ አልኩ እኮ። እሺ በቃ ምን መሰለ፣ እኔ ማለት ነው አንድ ልሰራ ያሰብኩት ነገር አለ። ሀሳብ ሳይሆን ራእይ ነው፣ ቪዥን። ደግሞ ጀመረሽ። ቆይ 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 አባቢ፣ አንድ ሰው በውስጡ ቀብሮት ለረጅም ጊዜ የኖረ በርኒንግ ዲዛይር ዚል የዚህ ሁሉ ቅንብር ውጤት ነው። ይሄ ማለት ደግሞ በቃ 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 አልበዛም እንዴ? አሁንስ ነው ነው አባቢ፣ በቃ ሻንጣዬን ይዤ ወደምሄድበት እሄዳለሁ። የኔን ገልብጠሽ መጣሽ ቤቢሾ፣ ወደ ፈለግሽበት ሂጂ እንጂ ይሄ በአንድ ጊዜ እንደ ፈነዳ ቧንቧ የምትለቂው ንግግርሽን የመስማት ፍላጎት የለኝም። ነው አባቢ? አዎ ነው። ፍላጎት የለም? አዎ የለኝም። እሺ በአጭሩ ልናገር ወይስ ዝም ልበል? አይ ዝም ከምትይ ተናገሪ፣ ግን ይኸው በአጭሩ ሀሳብሽን ግለጪ። እሺ በአጭሩ እናገራለሁ። እጥር ምጥን አድርገሽ ተናገሪ። እሺ አልኩኝ እኮ አባቢ። ረዥም ሆኖ እንዳይንዛዛ። አይ እንግዲህ ደሜን አታፍሎ አባቢ። ይሻላል ከታሪካዊ አመጣጡ ጀምረሽ አስረጅኛ። አባቢ ነጠላ ዜማ ልለቅ ነው። የት? ለማ? እንዴት? ለምንድን ነው የምትለቂው? ለህዝቡ ነዋ። ለምንድን ነው? ለማን ነው የምትለቂው? አባትሽ ጉዱን አልሰማ። አንድ ነጠላ ለሀገር ሁሉ ህዝብ ምን አርገሽ እንዴት ብለሽ ልታለብሽው ነው? እለቀዋለሁ፣ እሰበስበዋለሁ፣ እቋጨዋለሁ የምትይው? አባቢ ፋራ እንዴ? አራዳ የዱሮ ነው እንጂ አራዳ ነኝ። አራዳ ብትሆንማ ነጠላ ነጠላ አንቺ ሳትወለጂ ነው ማቀው። ነጠላ በይ፣ ጋቢ በይ፣ ብልኮ በይ፣ ያንገት ልብስ በይ። እንደውም ሸማውን ከሚሰሩት ሰዎች ጋር ብዙ ዘመን አብሬ ኖር ያለው ባይገርምሽ። እኔ እኮ ነጠላ አልኩት፣ ነጠላ ዜማ ልለቅ ነው። ሲንግል ሜሎዲ እሺ ብዬ ያለው እኮ አባቢ። እሺ ምን አትለኝም? እውነትን ነው አባብዬ፣ ቤቢ ነጠላ ዜማ ልትለቅ? ወይኔ አባብዬ፣ አባቴ። ይኸውልህ አባብዬ፣ ክሊፑን በእኔ ላይ ጣዩ፣ አታስቢ የኔ ቆንጆ እህት በልልኝ። እሺ አደራል። የስ ቤቢ ክሊፕ ልትሰራ ነው? ኪሮግራፊውን ደግሞ በእኔ ትጣለው። ምርጥ አድርጌ ነው የምሰራላት። ማ ርስቴ እንዴት ነህ?
ሰከንኩ። አታስቢ እኔ ቆንጆ ነኝ ሲል ነግርልሻለሁ። እኔ ነግርልሻለሁ እሺ። ለኔንም እንዳታገናኝኝ ኪሮግራፊ እየሰራ ነው በይልኝ። አልችልም እንደ ስራ ላይ ነኝ። አይሰው ሰው እኮ 10ኛም ቢሆን 12ኛ ዩኒቨርሲቲም ቢበጥስ ኮሌጅ ኢንጂነርም ቢሆን ዶክተር ዋናው ምን እንደሆነ ታውቂያለሽ ማፊ? ግንባር ይፈስሽ። ሄድ መለስ ደሞ ጎርደድ መለስ። ህዝቤ ይደረደራል። እሺ ድምጽ በስካ ካሜራ በስካ። እሺ ሮሊንግ ካሜራ ሬዲ አክሽን። ቆይ የትኛው ነው የምንገባው? ባህላዊ ነው ሰመኔው? አሃ ባህላዊ። እሺ አፋርኛ ነው ጉራጌኛ ወላይታ ነው ትግረኛ ምንድነው? አማርኛ ነው ኦሮምኛ ምንድነው? ስጋማ ዴ ወንድም ተረጋጋ እንጂ ህዳር 29 አረከኩ። ቤንሻንጉል በኒ ቤንሻንጉል ቤንሻንጉል በኒ በቃ በዚህ መሬት ሰተናል። ለማንኛውም ወንድሜ ብዙ አትድከም፣ እኔ የምሰራው አንድ ክሊፕ ነው። ታዲያ ኢትዮጵያን ላለማስተዋወቅ አይደል እንዴ? አሰማኝም እንዴ? አንድ ክሊፕ ነው የምሰራው አልኩ። ቢሆንስ እንዴ? ያለ እነዚህ አንድነት እንዴት ኢትዮጵያን መግለጽ ይቻላል? ከባድ እኮ። እንዴት ነው የተነቃቃው? እንዴት ነው በንቃት ጎዳና የምትምዘገዘገው? አይምሰልሽ ማለት ነው። ለኢትዮጵያ ሲባል የማይነቃቃ የለም። እሱ ዝግ ነው ወንድሜ። እሺ ምን እየሰራችሁ ነው? እሺ ለመልሱ ከውጤቱ በኋላ ነው። እሺ እስቲ ምንሽ አባቱ ማለሽ ክሊፑ ማፊና ትሰራው ምናምን አለሽ እንዴ? ባይልስ እንዴ? ባይልስ ምን ለማፈልገ ነው አንቺ ያለሽ? ሌላ ሰው ሊሰራ ነው ወንድሜ? አቤት ብራኔ። አቤት አቤት ብራኔ። አመሰግናለሁ። ደግሚ። ከዛ በኋላ አንቺ የቀረጽሽውን ትሰጪኝና እኔ ደግሞ ፈረንጆቹ ላይቭ ዝዋዜ ማየት ስለሚፈልጉ ወስጄ እሰጣቸዋለሁ። ምን አልክ አንተ? አንተ ትንሽ እንዴት? ኧረ አትጣሉ እንዴ! የሁለታችሁም ግምት ነው። ግምት ደግሞ ብዙ ጊዜ ልቦለድ። እዴ አንቺ ስነ ስርዓት እሺ። አንቺ ግን እንዴት ነው የምታስቢው? የቤቢ ነጠላ ዜማ መልቀቅ እንዴት ነው ልቦለድ የሚሆነው? እና በእውነተኛ ታሪክ ላይ ተመሰረተ ነው ልቲ ነው? በእናትሽ አንቺ ልጅ ቢያንስ የታላቅሽ ታላቅ ነው እሺ? ዩኖ ያ እኔም ብሆን ታላቅሽ ነኝ። ዩኖስ ብትሆኑም እኔ እውነተኛና ትክክለኛ ነገር ነው የነገርኳችሁ። ምን ነው ብዙ ጊዜ እውነት ይመራል የሚለው ነገር ሆኖባችሁ ነው? እውነቱ ምንድን ነው? ክሊፑን አንቺ አትሰሪውም ነው? ተናገሪ። ኪሮግራፊውን አንተ አትሰራም ልትይም ባልሆነ አልሰማሽም። አልሰማሽም እንዴ? እኔ እኮ ባቢ ያለው ልገራችሁ እኮ። በቃ መስማት አልፈልግም። አንፈልግም። በቃ አንፈልግም። በዚህ ምን ሆንክ? በቃ ፈራሁ። አትንገሪ እርስቴ። ዝም ብዬ በዘጋጅ ይሻለኛል። ከዛ ከተዘጋጀሁት ውስጥ አንዱን መዘዝ አደርግና ለአሜሪካ እንዲመች አድርጌ አስተካክለዋለሁ። ምርጥ ነው። እናንተ ሰዎች አባቢ እኮ ያለው ሲጀመር አባቢ ምን አገባው? ታዩ ለነገሩ የስራው ባለቤት ቤቢ ናት አይደለ? ከእሷ ጋር እነጋገራለሁ። ማፊ ቤቢ እንደ ድሮ ናት አይደል? አማርኛ ምናምን አረሳችማ። በዚህ ቤቢ እንግሊዝኛ ከተናገረች አይገባኝም ብለህ ፈርተህ ነው አይደለ? ምን አንቺ ውስጥ አለሽ እንዴ? አይዞ፣ እሱ የጋራ ችግራችሁ ነው። ግንባር ፈጥራችሁ ትዋጉታላችሁ። ኧረ እባክሽ እንግሊዝኛ ሞተናት አለ። ለማንኛውም አንድ ነገር ልንገርሽ፣ አንቺም አባቢም ከመሀላችን ውጡ። ሙያና ሙያተኛ እንገናኝ፣ ግንባር ለግንባር ለስራው። በቃ አባቢም እኮ የሚለው ይህንኑ ነው። ምኑ ነው ያለው? እሱ ያለ ሙያችሁ ዘዋት በሉ፣ ሙያውን ለባለሙያው እንተውለት። እውነት ነው። ምኑ? ለእኛ ለባለሙያችሁ ተውልና፣ ተውልን። አሜሪካ ገብተን ማለት ነው። ይሄ ውሃውን ደስ እያለ በቁምጣና በቲሸርት የሚያበራ ጫማ አድርገን ወክ እንበልበታ። ቤቢ ምንድነው? እኔ እኮ ሐሳብሽ አልገባኝም። አሁን እምትይኝ ምንድነው? ነጠላ ዜማ ልለቅ ነው ወይስ ቆንጆ ነኝና ሞዴል ሆናለሁ ነው አባባልሽ? ማለኝ በሚገባ ተምሬያለሁ፣ እሱ ወስጃለሁ። እሺ እሱን አንድ ብለን እንያዝልሽ። ስለዚህ መልኬን ተጠቅሜ አንድ ክሊፕ እሰራለሁ። ቤቢ ቤቢ ሾ። አቤት አባቢ። ቤቢ ሾ። አቤት አባቢ። ስራ የሚሰራው ሙያው ሲኖር ነው እንጂ መልክ ነው እንዴ ስራን የሚሰራው? ምን እያልሽ ነው? እሱማ ምንም አያንስሽም። ግን ምንድን ነው በእኛ ባህል ሌላው ሰው ይመስክርልን እንጂ እኛው ራሳችን ለራሳችን ምስክርነት አንስጥ እኮ። ለምን? አይ ቤቢ፣ አበሾች እኮ ነን። ረሳሽው እንዴ? አባቢ፣ እዚህ ደግሞ ሰው ሳይሆን
ራስን ለራስ መመስገን መቻል አለብህ። ቆንጆ ባትሆን እንኳን ቆንጆ ነህ፣ ባትችል እንኳን እችላለሁ ብለህ ገባ። በቃ እንዲሁ ብለሽ ቤቢ ግን ያስከዳል። በደንብ እንጂ ፈረንጆች ስለራስ በኮንፊደንስ ትነግራቸው ነው ደስ የሚላቸው። ነገራቸው የሚጀምረው አንተ ራስ ለራስ ባለ መተማመን ነው። ኮንፊደንሱ ጥሩ ነው ግን አሁን በምትዩ ነገር ተማመነሽበታል ማለት ነው? ኦፍ ኮርስ እንዴ ቆንጆ ነኝ አይደለም እንዴ? እሱማ እንዳልከስ የመረጠሽ በቁንጅናሽ አይደለም እንዴ? ግን እንደው ትንሽ እፍረት የሚባል ነገር አልሰራብሽም እንዴ? ምን አሳፍረኛል? የሌለኝን ነገር አልተናገርኩ። እኔ የምለው ስራውን ለመስራት ሙያው አለኝ ነው ወይስ መልክ አለኝ ነው የምትይኝ? ማድሊን መማሬ ታውቃለህ? አላውቅም። ምንድነው 10 ጊዜ ሞዴሊንግ ተምሬያለሁ የምትይኝ? አላውቅም። ማጭ አልተማርሽም ነው? ንገረኝ። ብትማሪም አይደንቅም። ደሞ ልንገርሽ፣ ለሞዴሊንግ ትምህርት ሳይሆን እግር ነው የሚያስፈልገው። እንዴት የምትናገሩ አባቢ አልገባኝም። ይኸውልሽ በቃ እንደዚህ አይደለም አባቢ፣ አረማመድህን ኮፒ ለማድረግ የፈለግከውን ነገር አድርቄልሃለሁ። ግን ማንም ማለት አረማመድ ብቻ ሳይሆን ተክለ ሰውነትን፣ ቁመና፣ መልክ፣ ከዛ ባለፈ ደግሞ ውስጣዊ ማንነትን ያጠቃልላል። ነው እንዴ? እንደዛም አለው ማለት ነው? ጥሩ፣ ለዚህኛው እንኳን በቃ ይቅርታሽን እጠይቃለሁ። ይቅርበኝ። ይቅርታ ብልሃል አባቢ፣ ችግር የለው። ባለማወቅ ነው። አውቄ ደግሞ የምናገረው ይህ አሁን እሰራለሁ የምትይው ስራ ምን ትምህርቱ ስላለሽ ነው ወይስ መልክሽን ተማምነሽ ነው? እንዴ አባቢ፣ ስንቱ አይደለች እንዴ ከሀገር ከወጣሽ በኋላ ችሎታ ሳይሆን መልኳን ተማምና ክሊፕ የምትለቀው? ያለ ችሎታ ያለ ሙያ ለምን ሲባል? ቆንጆ ከሆነች መልኬን ሊያዩ ስለሚፈልጉ ያዳምጡኛል ብላ ነው። እንዴ አባቢ፣ ዲስ ኢዝ ቴክኒክ። ይህንን እኮ ነው የማልቀበለው። ምን ጊዜም ሙያ በባለሙያ ነው መሰራት ያለበት። እንዴ አባቢ፣ ቆይ አገር ቤት ሁሉ ሰው በሙያው ነው የሚሰራው? እኔ የመንግስት ሰራተኞች አስተዳደር ኮሚሽን ውስጥ ሰርቼ አላቅም። መምህር ነበርኩ። መምህር እዚህ ሀገር ደግሞ ሌላ ነው አባቢ። ለምሳሌ ሀገር ቤት ሐኪም የነበረው እዚህ ፓርኪንግ ሊሰራ ይችላል። ሀገር ቤት ቴክኒሽያን የነበረው እዚህ መንገድ ስራ ሊሰራ ይችላል። ቆይ አባቢ፣ አንተ እዚህ ሀገር ብትሆን ምን የምትሰራ ይመስላል? እኔ ምን አውቃለሁ ቤቢ፣ አንቺ የሆነ ቦታ አንዱ ጋር መድብኝ እንጂ። አንተ አባቢ ሞል ውስጥ ትንሿን ቤል ይዘህ ኪል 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 እያረክ በር ላይ ቆመ ሁሉም ሰው ሲገባ እንኳን ደህና መጣችሁ፣ አይ ዌልካም፣ እንደውም አሁን ታንክስ ጊቪንግ አይደለ ሃፒ ሆሊዴይስ እያልክ፣ ወይም ደግሞ ለክሪስማስ የሳንታ ክላውስን ልብስ ለብሰህ ሜሪ ክሪስማስ። ቤቢ ከደህና አባትሽ ጋር እንዳታቀያይምኝ። እንደ አባቢ ስራ እኮ ነው፣ የስራ ትንሽ የለውም። ቤቢ እኔም ስራ መምረጤ አይደለም፣ ግን ስንትና ስንት ነገር መስራት ስችል የገና አባት ዘሩ ቀለ። አንቺ የገና አባት እኔ ምኑን ያልገባሽ? እኔ ቆንጆ ቢስ ያስረዳችሽ ነው? አይደለም፣ የነዚህ ልጆች ነው። አሃ፣ ያጎትሽ እና ያክስትሽ መሆኑ ነው? ዊ ለካ በዛ ባጎቴ ማፊ ደግሞ አክስቴ ናቸው። ናቸው እኮ። እስከ ዛሬ አልመሰሉሽም ነበር? አይ ፍሬንድ ስለሆነ እየረሳሁት ነው እንጂ አውቃለሁ። ፍሬንድ ፍሬንድ ናችሁ አንቺ እና እነሱ? ክሎዝ ማለት ነው። ገባሽ? ገብቶኛል። እኔ ቆንጆ ልጅ በጣም ገብቶኛል። እንዲ ኔ ያፍቁርጥ ይበልልሽ ማ ግን እነሱ ብቻ አይደሉም፣ አባቢም አለበት። አባቢ አባቢ? አሃ ያንቺ አባት። አማሚ ይሄዳል ይላል። የት ነው የሚሄደው? ኧረ ይሄ ነገር አይዞሽ አሜንዬ፣ የትም አይሄድም። በአይን ነው የሚሻለው። ይቀልዳል እንዴ? ማሚሽ ውይ ሞጥሱ የኔ ማሚ። ምን ነው ትቀልዳለህ እንዴ አንተ? ኧረ እኔ አልቀለድኩም። አሜንዬ ምን ቀልድ አመጣሽብኝ? ዛሬ ደግሞ እንዲህ ነው ያስተማሩሽ እንዴ? ታረድ አይደለም፣ ሰምቼ ነው እኔ እያማጠላን አሜሪካ የምትሄደው። እር
አንተም አለህበት ማለት ነው ይቤ? እንዴ ማሚ ዘንድሮማ ከአሜሪካን የሚቀር የለም። አሚኒ አንቺንም ከፈለግሽ ይዤ እሄዳለሁ። እሺ እምቢ እምቢ አልፈልግም አለኝ። ማሚ እቺ ልጅ እኮ ትንሽ ከፍ ካለች ትመታኛለች። በጣም ነው የምፈራት። ለምንድን ነው የማትሄጂው እባክሽ? ጓደኞቼስ ትምህርት ቤቴስ እዛ እኮ ያለው ትልቁ አባቢ ብቻ ነው። እሱም ስንናፍቀው ይመጣል አይደል ማሚ? አዎ አሚኒዬ ልክ ነሽ የኔ ቆንጆ። አሚኒዬ አንዴ መኝታ ቤት ወይም ደጅ ወይም የፈለግሽበት ሂጂና ተጫወች። እሺ ማሚ ልታነጋግሪኝ ነው? ልትመጪ ፈልገሽ? እንዲሁ ዝም ብዬ የሆነ ነገር ላዋራው ፈልጌ። አሁን ነግሬብሻለሁ። ምኑን የኔ ቆንጆ? ለሽፊት አይወራም ብለሽ ነው? አንተ ግን አሳያለሁ። አቤት አቤት አሳያለሁ። ሹሁበቃሪ ወልደን በእናታችሁ ዝም በላት። እንደው ምን ይሻልሃል? ይበቃል። ልጅ ትብለጥ። ለነገሩ ከሁላችሁም እሷ ትሻላለች። ቤቢ ዝነኝነት የተሳካ ስራን በመስራት እንጂ በፍላጎት ብቻ አይሆንም እኮ። ሰው እንዴት ከሚሰራው ስራ በቀድሚያ ዝነኝነትን ያለማል? I am telling you guys እንዴ ባለማችን ላይ ያሉ ዝነኞች በሙሉ በጣም በጣት ከሚቆጠሩት በስተቀር ዝነኛ ሆነው በሙያቸው ሳይሆን ፈልገው በተከተሉት ነገር በኋላ ባለሙያ ተብለው እኮ። መቅደም ያለበት ፍላጎት ነው። ለዛውም ውስጥ ሻቅሙ ካለ የሚልሽ ገብቶሻል? ከፈረሱ ምንድነው ይሄ እንትኑ አይቀደም ነው? ሰረገላው ያው ነው። ጋሪው አይቀደም ነው። ገብቶሻል? አንቺ እኮ ስራውን እንዴት እንደምትሰሪው ሳይሆን መታስቢው እንዴት ባቋራጭ ዝነኛ እንደምትሆኚ ነው አይደል? ታውቁት አረንጅመንት ምን ይሰራልኝ እሱ ነው እንዳልክ ባላል። ኦኬ ኦኬ ስምህን ንገረው እንጂ እንዳልክ እባላለሁ አለ። ኮምፖዘር ፍራንቺስኮ እባላለሁ። ኤይ ፍራንቺስኮ ሀይ ዩ። አረ ቁጭ በለዛ። ግን እኮ ለፍራንቺስኮ የሚያበቃ አንዳችም ነገር አይታይብህም። ስማ ማን የመጨረሻ እውነቱ በቃ መጨረሻ መቁረጫውን ዋናውን ስምህን ተናገር። ስሜ ድሮ ልጅ እያለሁ ፍሬው ነበር። ድሮ ነው አሱ ድሮ ድንጋይ ዳቦ በነበረበት ዘመን ያኔ ፍሬው ነበር። በኋላ ፍራንቼስኮ ሆነልህ። እኔ ምን መቼ ነው እንደዚህ ስምህ ዘመናዊ ሆነልህ? እንደነገርኳችሁ የኔ ስም ፍሬው፣ የአባቴ ደግሞ ቸኮል ነበር። የአባቴ ስም ቸኮል ነበረ በኋላ ነበረ ማለት በኋላ ቸኮል ሳይሆን ቀረ። ያው እዚህ ሀገር ያት ስም ነው ማለቴ ላስ ነኝ። ስማ ማን ኮምፖዘር ማን አሬንጀሩ የፍራንቼስኮን ትክክለኛ ትርጉም አምጣ እዚህ ጋር አምጣ። ፍሬው ቸኮል፣ ፍሬው ፕላስ ቸኮል ኢዝ ኢኳል ቱ ፍራንቼስኮ። ሜሎዲ ነው። ያስ ያስ እንደገና ደሞ ለዚህ ምን የተለየ ሙያ ይጠይቅና ነው ያዝ ያዝ የምትዩ? እኔ ራሴ ይሽው የለም እንዴ? ይሄ አይደለም እንዴ? ቦም ደስተኛ ነበርክ ነገን የምትመኛ ብሬ ስለሆንክ ምንም ሳትሰስት ሰተኸኛለህን የልጅ ነገር ሆኖ ገፋሁት ፍቅርህን። በድዬሃለሁ አሳዝኜሃለሁ ንጹህ ፍቅርህን አጥቁሬብሃለሁ። ዛሬ ላይ ቀርታ የት ላገኝህ ባለህበት ሆነ ስማኝ በጣም በጣም አሪፍ። መቼም እውነት አይደለም ምልሽ ንግግሯ ቢያናድድም እቺ እኛ ጋር አለች። ስልክ ስትደውይ የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ መቀበል አይችልም እባክዎ ትንሽ ቆይተው ይደውሉ የምትለው ካንቺ 10 ጊዜ ትሻላለች። ነጮቹ ግን በምን እንደሚበልጡን ታውቃላችሁ? በምንድን ነው ልትይ ነው? ጀማሪን በማበረታታት። እኛ ደግሞ ከነሱ የምንለየው በቆዳችን ነው። ጀማሪን እየኮረኮምን በመቅበራችን። እንደውም ልንገርሽ እንደኛ ጆሮ ቻይ ጆሮ የለም። ኧረ አባቢ ይሄን ያህል እንኳን አይደለም። በይ ጥሩ ጅምር ነው። በእውነት ነው የምልሽ እኔ እንደዚህ አልጠበቅሽም ነበር። That's amazing. Thank you so much babe.
አባቢ ግን አረ ቆይ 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 አንቺ ቆይ ቆይ አንተ እንደነበረ የጠበከ ነው ወይስ ሷንትን ስትል እኔ ዘሩ ሞላ ጆሮዬን እንዲጥቅጥቅ አርጌ ደፈኝ እንደ ምንካ ምንም ቢሆን እኮ አበሻ ነኝ ይሉኝታም ይባል ነገር አለ በዚህ ላይ አንተ ቆና አሁን እኮ ጥሩ ነው ያለችው በጣም አሪፍ ናት ዛሬ እኔ ላይ ሲደርስ ያጠፋሁት ላገኝ ፈለግኩኝ ይቅርታ ለማለት ባህን ቆጥሮል ይኸው ተቀጣሁኝ ንጹህ ፍቅር በሰጠንም ተገፋሁኝ በድዬ ሃለው አሳዝኜ ሃለው ንጹህ ፍቅርህን አትቁሬብሃለው አሁን እኮ ድርቅና የሚባል ነገር እዚህ ጋር አይሰራም። ተነጋግረን መግባባት ምንችል ሰዎች ነው። ንነጋገራ እሺ። አያ ባለሙያ እጁን ተስሞ ይፈልጋል። ወንድም ታላቅ። ይኸውልህ በቃ አሁን ለጊዜው አክብሮቱን አቆየው። ለምን እንዴ? አሜሪካን ሀገር አንተ አንቱ ወቴቴ እሜቴ አክስቴ አባዬ ምናምን የሚባል ነገር አይሰራም። በቃ የለም እሳ? አዎ። አሽገን ብንልክላቸው የውጭ ምንዛሪ ያመጣል ማለት እኮ። ገና ኤርፖርት ስደርስ ነው የሀገር ቅርስ ይዞ ወጣ ብሎ ጣን ነው የሚለው ማሽኑ። አባባ ወንድም ጋሼ እንዴ አቋቴ አባዬ የሚባል ነገር እዛ አይሰራም። በእውነት እውነት እና በቃ ታላቄ ታናሼ ምናምን የሚባል ነገር የለም። ይኸውልህ በዛም እንኳን በመወለድ ለበሬ እንኳን ታላቅና ታናሽ የሚባል ብልጤ ያልተሟላ በሬ ነው የሚታረደው። በቃ አንተ ደግሞ ዝም በል እሺ። ስጋ ቁጥር ቢሉ ጣፊያ እንዳላሉ ታዩ ያልገባውን ይጠይቅ። በኋላ ኤምባሲ ገብቶ ይደነባበር እንዴ በዚህ ጠይቀን ያለውልህ። ቆይ እሺ ደግሞ አንተ ምን ቤት ነህ አቶ መሊጥ? ምንድነው? ፍሬን ነው። ተረጋጊ እናቱ ተረጋጊ፣ እንረጋጋ። እኔ ማለት የጉዞ የህዝብ ግንኙነት ወይም ደግሞ ቃል አቀባይ ነኝ። ኤምባሲ ደግሞ ስገባ ተወዛዋዥ ሆኜ ነው። ኦኬ አንተንም ያህል አንዲት ዘለላ ጸጉር ጭንቅላቱ ላይ የሌለበት ሽማግሌ ተወዛዋዥ ነኝ ቢል ማን ያምነዋል? አይገርምህ? አንተ ራስህን ቁንዝር ወዲዘ ተወዛዋዥ ነኝ ስትል አላፈርክ? አረ በእናታችሁ በቃ ተጨቃጨቁ። እንደው ዝም ብዬ ሳይ ያለጠፍኩ ጉማሬ ተመስለኛል። አንተ ትፈልገኛለህ እንዴ? ና ከፈለክ ደጅ እንውጣ። አረ በዚህ እንዴ መጣላት ና መደባደብ መሸነፍ። አረ በእናታችሁ በቃ ተጨቃጨቁ። እንዴ ዝም ብላችሁ ነው የምለውን ብቻ ስሙ። በቃ እኔ የምለው አንተ ደግሞ ምን ቤት ነህ እንዴ? አንደኛ የዚህ ቡድን መሪ፣ ሁለተኛ የዳንስ ግሩፑ አስተባባሪ ነኛ። አረ እባክህ ተው እንጂ። እኔ ቴጄ ነው አንተ የምታስተባብረው። ኦኬ የዳንስ ግሩፑ መሪ ነኝ አስተባባሪ ነኝ ብለህ ኤምባሲ ትገባለህ? ከመው ነጮቹ ጋር? አረ አረ ይሄ ሼም ነው እንዴ? በምን ቋንቋ? በቃ ቆነጭ ከመፈጥ ይሻለኝ። በቃ ፈቅደናል፣ የቡድን መሪ ነህ። አንበላችን ሾም ነህ። ራፊ ግን በኋላ ችግር ላይ እንዳትወድቅ ካሁኑ አስብ። ምን ሆኜ ነው? እንኳን እኔ አንተም አትወድቅም። እሺ ማፊ፣ ካሜራማን ምናምን የምትይው ነገር የሚያዋጣ አይመስለኝም። እንዴ ታዲያ ምን ይሻለኛል እንዴ? ማፊ ተወዛዋዥ ነኝ ልክ እንደ ወንድምሽ። ተጠራርጎ ለመሄድ እኮ ተወዛዋዥ መሆን ነው የሚያዋጣው። ውይ ብዬ ትቼው ነው እንጂ ውዝዋዜ እኮ የኖርኩበት ነው። እኔ መድረክ ላይ ወጥቼ ምስል መድረኩ ገደል እንክትክት ብሎ እኮ ነው የሚገባው። አይ ውዝዋዜ የናቁሽ ሁሉ አከበሩሽ። ቆይ ግን ዋናዎቹን ተወዛዋዦች የት ላደርጋቸው ነው? ከተወዛዋዦቹ አንድ ወንድ ታመጣል። አንተ አንድ፣ እኔ አንድ፣ አጠቃላይ ሶስት አትለኝም? እሺ ሶስት። ከተወዛዋዦቹ አንድ ሴት ታመጣለ። ማፊያ ነች፣ እርስቴ አለች፣ አጠቃላይ ስድስት ሆንን ማለት እኮ ነው። እባክህ እርስቴ ይላል እንዴ? ስማ እሷ ብትችል ታስቀረናለች። እሷ ካልሆነች አንዷ መሞከር ነው፣ ወይ አቢን ወይ ማሚ። ይቤ እርስቴ ታስቀረናለች ነው ያልከው አይደለ? ማሚ ደግሞ ታሳስረናለች። እሺ ሲጀመር እሷ እንደዚህ አይነት ነገር የጤነኛ ሰው አስተሳሰብ ነው ብላ አትቀበልም። ቆይ እናንተ ምን አስጨነቃችሁ? አንዷን ሴት ከኛ ቡድን እንጨምራታለን። አረ እባክህ ምን ስለሆነ አንድ ከፍሎ የሚሄድ ሰው እንጨምርበታለን። 400ሺም 500ሺም ቢከፍሉ ለትራንስፖርት ለአንዳንድ ነገሮች አይሆነንም? ይኸውልህ ይቤ ለአንድ ፎቶ አንቺ ጀለሴ ነገር ባህላዊ ልብሳችንን እንለብሳለን፣ ፎቶን እንነሳለን። በመላው አሜሪካ ቱር የሚያደርገው የኢደማ በዘ ባህላዊ ዳንስ ቡድን በቅርቡ በአሜሪካ ቱር ያደርጋል ብለን ፌስቡክ ላይ ለቀዋለን። ፌስቡኩን እናጨናንቀዋለን። ይታየኛል። አንተ ኢደማ በዘ ደግሞ ምንድን ነው እንዴ? ይበቃል ዳኜ
ማፊ በዛብ ዘሩ ማለት ነው። አታራሱ አብሪቤሽ አንተ ስሙ ራሱ ይጣራ ይል ታዲያ አፍ ላይ ይወቃል። ታዲያ ግርማ ሞገሱ ደግሞ ይገርም። ቢቢ ደውልሽ ከአሜሪካ ቴሌግራፋችን ያሳል። አዎ እሺ ሄሎ ቢቢ። አንዴ ይቤነት ያልሽ እንዴ ቤጋ ደውልሽ? አዎ ይቤ ተወዛዋዡ ነኝ። ቤቢ አረበናት ሻባቢ ዝም ብሎ ነው በኢንጂነሪንግ ተመርቆ ኮብልስቶን ቀጥቃጭ ሆነ የለም ሞልቶ። ታዲያስ እንዴ በህክምና ተመርቆስ ግንበኛ ሆነ የለም ያገር ነው። ታዲያስ እንዴ ሌላውን ታዩ ሌላው በህግ ተመርቆ መካኒክ ሆኖ ስንቱ ነው? አረ አለ። ታዲያስ አለ አው ሞልቶ አለ እንዴ። አንድ ካርብራተር ሲበላሽ 3 አመት አንድ የሚፈርዱበት እኮ። አው ኤዮልሽ ቤቢ እንደሱ አይደለም ሲሚኝ ነኝ። ኤዮልሽ ዓለም ላይ ሁሉም ባለሙያ በሙያው ተሰማርቶ አይደለም ዓለምን እዚህ ያደረሳት በዛ ፈቀደ ነው ዝም ብሎ ዘው ይያሉ እየገቡ ነው። ኤዮልሽ ዘርጌ እኮ ኤዮልሽ ምን አርፍ ኤዮልሽ ዘርጌ እቡ ባጭር ቃል በቃ ኤዮልሽ ቤቢን ስትላት ሁለተኛ አትደውይ ይበላል። እንዴ የእንጀራ ነገር እንዴ? ወይ ወይ ማሚ ማሚ አሚ አንቺ አባቢ ላወራው አንዴ አንቺ ኤብሊዘርሽ እዚህ ቤተሰቡ በሙሉ እኮ ተወዛዋዥ ሆኖልሃል። ወዲያስ? አዎ አዎ ያለ ሙያቸው። አንተ ደግሞ ምን ለምን አለው? ያው አሜሪካ ለመሄድ ነው አሉ እንደዛ። ምን እዛ አትለኝም? ምንድን እየሰሩ ነው በለኛ። እየተለማመዱ ነው። አረ እባክህ እሚቀርበው የዛሬ 2 አመት እዛ በቃ እየሰሩ ነው በለኛ።